መለያ ይህ የሚተላለፍ አይደለም። የአምስተኛ ክፍል የህብረተሰብ ትምህርት ፕሮግራም ቁጥር 28 ትምህርቱ ከጥቂት ሴኮንዶች በኋላ ይተላለፋል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የአምስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ። እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች ባለፈው ሳምንት የሬዲዮ ትምህርት ስለ ድንገተኛ አደጋ ምንነትና መንስኤዎች የተዘጋጀውን ትምህርት ተምራችኋል። ተማሪዎች ከሁለተኛ መንፈቅ ዓመት ጀምሮ 14 የሬዲዮ ትምህርት ዝግጅቶችን ተምራችኋል። በዛሬው ፕሮግራም ቁጥር 28 የሬዲዮ ትምህርት ዝግጅት ደግሞ የክለሳ ጥያቄዎችን ትምህርት ይዘንላችሁ ቀርበናል። በመጀመሪያ ሁላችሁም ጥያቄዎቹን በጸጥታ አድምጡ። ከዚያም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ንገሯቸው። እባክዎ መምህር ከጥያቄዎቹ በኋላ የተማሪዎቹ መልሶች ይቀበሏቸው። የመጀመሪያው ጥያቄ በአርሶ አደሮችና በዱር እንስሳት መካከል ያለው ትስስር ምንድን ነው? በአርሶ አደሮችና በዱር እንስሳት መካከል ያለው ትስስር ምንድን ነው? በማንኛውም ስነ ምህዳር ሕይወት ያላቸውና ሕይወት የሌላቸው ነገሮች በትስስር አብረው ይኖራሉ። በተፈጥሯዊ አካባቢዎች አርሶ አደሮችና ሌሎች ሕይወት ያላቸው ነገሮች ማለትም እጽዋትና እንስሳት በአንድ አካባቢ በጋራ መኖራቸው ነው በማለት ከመለሳችሁ ትክክል ናችሁ። ቀጣዩ ጥያቄያችን በሰሜን ፓርክ ውስጥ በኢትዮጵያ ብቻ የሚገኙ እጽዋት ቁጥር ምን ያህል ናቸው? በሰሜን ፓርክ ውስጥ በኢትዮጵያ ብቻ የሚገኙ እጽዋት ቁጥር ምን ያህል ናቸው? በሰሜን ፓርክ ውስጥ ከ5 እስከ 10 የሚደርሱ በኢትዮጵያ ብቻ የሚገኙ እጽዋት ይገኛሉ በማለት ከተናገራችሁ ትክክል ናችሁ። ወደ ቀጣዩ ጥያቄ ስናልፍ አርሶ አደሮች በዱር እንስሳት ላይ የሚያደርሱት ተጽዕኖ መገለጫዎች ምንድን ናቸው? አርሶ አደሮች በዱር እንስሳት ላይ የሚያደርሱት ተጽዕኖ መገለጫዎች ምንድን ናቸው? በአንዳንድ አካባቢዎች አርሶ አደሮች ወደ ዱር እንስሳቱ መኖሪያ ወደ ሆነው ስፍራ በመግባት የተለያዩ የግብርና ተግባራትን ያከናውናሉ። የእርሻ መሬት ለማግኘት የዱር አራዊቱን መጠለያ በእሳት ያቃጥላሉ፣ ይመነጥራሉ። ይህም የዱር እንስሳቱ አካባቢውን ለቀው እንዲሰደዱ ያስገድዳል በማለት ከተናገራችሁ ጥያቄውን በትክክል መልሳችኋል። ቀጣዩ ጥያቄ በአፍሪካ ቀንድና በኢትዮጵያ የሚታየው ፈጣን የህዝብ እድገት በአካባቢ ላይ የሚያደርሰው ተጽዕኖ ምንድን ነው? በአፍሪካ ቀንድና በኢትዮጵያ የሚታየው ፈጣን የህዝብ እድገት በአካባቢው ላይ የሚያደርሰው ተጽዕኖ ምንድን ነው?
በአፍሪካ ቀንድና በኢትዮጵያ በሚታየው ፈጣን የህዝብ እድገት የተፈጥሮ አካባቢ ህዝብን የመሸከም አቅም እንዲያሽቆለቁል እንደሚያደርግ፣ ፈጣን የህዝብ እድገት መኖር ተጨማሪ የእርሻ መሬት ፍላጎትን፣ የምግብ ፍላጎትን፣ የመጠለያ ጥያቄን፣ የሥራ ዕድልንና ሌሎች ጥያቄዎችን የሚያስነሳ መሆኑን ከተናገራችሁ ጥያቄውን በትክክል መልሳችኋል። ቀጣዩ ጥያቄያችን የተፈጥሮ እጽዋትንና የዱር እንስሳትን ለመንከባከብ የሚከናወኑ ተግባራት ምንድን ናቸው? የተፈጥሮ እጽዋትንና የዱር እንስሳትን ለመንከባከብ የሚከናወኑ ተግባራት ምንድን ናቸው? የተፈጥሮ እጽዋትንና የዱር እንስሳትን ለመንከባከብ ድነና እና ዳግም ድነና ማካሄድ፣ የእጽዋት መመናመንን መቀነስ፣ የተፈጥሮ አካባቢ የመሸከም አቅምን ማሳደግ፣ ሰደድ እሳትን መቆጣጠር፣ ህገወጥ አደንን መከላከል እንዲሁም ለተፈጥሮ እጽዋትና ለዱር እንስሳት ተገቢ ጥበቃ የማድረግ ተግባራት አስፈላጊ መሆናቸውን ከተናገራችሁ ትክክል ናችሁ። ወደሚቀጥለው ጥያቄ ስናልፍ በድነናና በዳግም ድነና መካከል ያለው ልዩነት ምንድን ነው? በድነናና በዳግም ድነና መካከል ያለው ልዩነት ምንድን ነው? ድነና አንድን አካባቢ ወደ ደንነት የመለወጥ ሂደት ሲሆን ዳግም ድነና ደግሞ አስቀድሞ ተመንጥሮ የተራቆተን የደን መሬት መልሶ በደን የመሸፈን ሂደት መሆኑን ከተናገራችሁ መልሱን በትክክል መልሳችኋል። ወደሚቀጥለው ጥያቄ ስናልፍ የተፈጥሮ እጽዋትና የዱር እንስሳትን ለመንከባከብ የምንጠቀምባቸው ዘዴዎች ምንድን ናቸው? የተፈጥሮ እጽዋትና የዱር እንስሳትን ለመንከባከብ የምንጠቀምባቸው ዘዴዎች ምንድን ናቸው? የተፈጥሮ እጽዋትና የዱር እንስሳትን ለመንከባከብ የምንጠቀምባቸው ዘዴዎች ድነና፣ ዳግም ድነና፣ ሰደድ እሳትን መቆጣጠር፣ ህገወጥ አደንን መከላከል መሆናቸውን ከመለሳችሁ ትክክል ናችሁ። ቀጣዩ ጥያቄ ብሔራዊ ፓርክ ምንድን ነው? ብሔራዊ ፓርክ ምንድን ነው? ብሔራዊ ፓርክ በአንድ ስነ ምህዳር አካባቢ የሚገኝ የተፈጥሮ እጽዋትና የዱር እንስሳትን ለመንከባከብ የተከለለና ጥበቃ የሚደረግለት ስፍራ መሆኑን ከመለሳችሁ ትክክል ናችሁ። ቀጣዩ ጥያቄያችን የኤችአይቪ ቫይረስ የማይተላለፍባቸው መንገዶች ምንድን ናቸው? የኤችአይቪ ኤድስ ቫይረስ የማይተላለፍባቸው መንገዶች ምንድን ናቸው? የኤችአይቪ ቫይረስ የማይተላለፍባቸው መንገዶች የኤችአይቪ ቫይረስ በደማቸው ውስጥ ካለባቸው ሰዎች ጋር አብሮ በመኖር፣ በመጨባበጥ፣ አብሮ በመቀመጥ፣ የጋራ መጸዳጃ ቤት አብሮ በመጠቀም፣ የጋራ የመመገቢያ ቁሳቁስ በመጠቀምም፣ በትንኝ ንክሻና በመሳሰሉት መንገዶች የኤችአይቪ ቫይረስ የማይተላለፍ መሆኑን ከገለጻችሁ ትክክል ናችሁ። ወደሚቀጥለው ጥያቄ ስናልፍ ጎጂ ልማዳዊ ድርጊቶችን መዋጋት ምን ጠቀሜታ አለው? ጎጂ ልማዳዊ ድርጊቶችን መዋጋት ምን ጠቀሜታ አለው?
ጎጂ ልማዳዊ ድርጊቶችን መዋጋት በሴቶችና በሕፃናት ላይ የሚደርሱትን ባህላዊ ተጽዕኖዎች ለማስወገድ ሴቶችና ሕፃናት ከከባድና አሰልቺ ሥራዎች ተላቀው በትምህርታቸውና በሥራቸው ስኬታማ እንዲሆኑ ለማድረግ ጤናማና ምርታማ ማህበረሰብ ለመፍጠር አስተዋጽኦ አለው በማለት ከመለሳችሁ ትክክል ናችሁ። ቀጣዩ ጥያቄያችን ጎጂ ልማዳዊ ድርጊቶች ኤችአይቪን ከማስፋፋታቸው ባሻገር ምን ችግሮችን ያስከትላሉ? ጎጂ ልማዳዊ ድርጊቶች ኤችአይቪን ከማስፋፋታቸው ባሻገር ምን ችግሮችን ያስከትላሉ? ጎጂ ልማዳዊ ድርጊቶች ለኤችአይቪ መስፋፋት አስተዋጽኦ ከማድረጋቸው ባሻገር የተለያዩ የመብት ጥሰቶች፣ የአካልና የጤና ጉድለቶች እንዲሁም ማህበራዊና ምጣኔ ሀብታዊ ቀውሶችን የሚያስከትሉ መሆናቸውን ከገለጻችሁ ትክክል ናችሁ። ቀጣዩ ጥያቄያችን ፈጣን የህዝብ ቁጥር እድገት የሚያስከትላቸው ችግሮች ምንድን ናቸው? ፈጣን የህዝብ ቁጥር እድገት የሚያስከትላቸው ችግሮች ምንድን ናቸው? ፈጣን የህዝብ ቁጥር እድገት የማህበራዊ አገልግሎቶችና የእርሻ መሬት እጥረት ችግሮችን የሚያስከትል መሆኑን ከገለጻችሁ ትክክል ናችሁ። ቀጣዩ ጥያቄያችን የመልካም አስተዳደር መገለጫዎች የሚባሉት ምንድን ናቸው? የመልካም አስተዳደር መገለጫዎች የሚባሉት ምንድን ናቸው? የመልካም አስተዳደር መገለጫዎች የሚባሉት ተጠያቂነት፣ ግልጽነት፣ አለማዳላት፣ የህግ የበላይነት፣ ሙስናን መዋጋት፣ ፍትሃዊነትና የመሳሰሉት መሆናቸውን ከገለጻችሁ ጥያቄውን በትክክል መልሳችኋል። ቀጣዩ ጥያቄያችን የሚሆነው ዋናዎቹ የህፃናት መብቶች ምንድን ናቸው? ዋናዎቹ የህፃናት መብቶች ምንድን ናቸው? ዋናዎቹ የህፃናት መብቶች የመጀመሪያ ደረጃ ትምህርትን በነፃ የመማር መብት፣ የአካል ጉዳት፣ የአእምሮና የማህበራዊ ህይወት ችግር ካለባችሁ ልዩ የትምህርት ዕድል ድጋፍና እንክብካቤ የማግኘት መብት፣ ለአካላዊ አእምሮአዊና ማህበራዊ ህይወት እድገት የሚያስፈልጓችሁን ዕድሎችና ቁሳቁሶች የማግኘት መብት፣ ከአቅም በላይ የሆነ ሥራ ያለ መስራት መብት፣ ከአካላዊ ቅጣት ነፃ የመሆን መብት፣ ከማንኛውም አይነት በጭካኔ ከሚፈጸሙ ተግባራትና የጉልበት ብዝበዛ ነፃ የመሆን መብት፣ ስምና ዜግነት ወይም ሀገር የማግኘት መብት ናቸው በማለት ከመለሳችሁ ትክክል ናችሁ። የመጨረሻው ጥያቄያችን የሚሆነው ከህፃናት የሚጠበቁ ዋና ግዴታዎችስ ምንድን ናቸው? ከህፃናት የሚጠበቁ ዋና ግዴታዎችስ ምንድን ናቸው? ከህፃናት የሚጠበቁ ዋና ግዴታዎች ወላጆቻቸውን፣ ታላላቆቻቸውንና ጓደኞቻቸውን የማክበር ግዴታ፣ የትምህርት ቤታቸውን ስነ ስርዓት የማክበር ግዴታ፣ የተሰጣችሁን የሥራ ድርሻ በወቅቱ የማከናወን ግዴታ፣ የመማሪያ መጽሐፎችን፣
ደብተሮችንና እስክሪፕቶችን እንዲሁም እርሳሶችን በጥንቃቄና በንጽህና የመያዝ ግዴታ፣ እጽዋትንና እንስሳትን የመንከባከብ ግዴታ፣ በየመኪና መንገዱ ላይ ኳስም ሆነ ሌሎች ጨዋታዎችን ያለመጫወት ግዴታ አለባቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች የዓመቱን የአምስተኛ ክፍል የህብረተሰብ የሬዲዮ ትምህርት በዚህ አጠናቀናል። በ2006 ዓ.ም የስድስተኛ ክፍል የህብረተሰብ የሬዲዮ ትምህርት እስክንገናኝ ድረስ በደህና ሰንብቱ። መልካም ፈተና እንዲሆንላችሁ እንመኛለን።